ደብረ ብርሃን ላሉ ዶሮዎች ሁልጊዜ ውሃ ይግባላቸው የሚባል አይነት ሳይንስ የለም አዳማ ላሉት ግን ሁልጊዜ ውሃ ሊገባላቸው ይችላል በነገራችን ላይ በደንብ መታሰብ ያለበት 30 ዲግሪ ሴልሺየስ ድረስ ከፍተኛ ሙቀት ለዶሮች እንግዲህ ከፍተኛ ሙቀት ነው የሚባለው በዚህን ጊዜ ፈጽሞ ዶሮች ውሃ ማጣት የለባቸውም ዶሮቻችሁ መቶ ግራም በቀን አንዲት ዶሮ እየበላች ከሆነ ከመቶ 160 እስከ 180 ሊትር ወይም ደግሞ እንዳዲህ አንድ ዶሮ ካላችሁ ወይም ደግሞ ከመቶ ስልሳ ኤምኤል እስከ አንድ መቶ ኤምኤል ድረስ በዶሮ ባለ ቀዝቀዝ ባለ ክፍል ውስጥ ብታስቀምጡ ሁለት ወር ያክል ወይም ደግሞ ስልሳ ቀናትን ያለምንም ችግር ከሁለት ወር በላይ የሚቆዩ ከሆነ ግን ክብደቱ እየቀነሰ በመምጣት ወይም ደግሞ እንቁላል በንፋስ የመሞላት ሂደቱን ይጀምራል ሰላም ክብራትና ክብራን ተመልካቾቼ ዛሬም በአዲስ መረጃ መጥቻለሁ ይህ አይንሸት ፋርም ነው እኔ አይንሸት ሞጋለ ባላለው ዛሬ ደግሞ ማብራራላችሁን ሶስት አጫጭር የሆኑ ርዕሶች ልንገራችሁ የመጀመሪያው የእንቁላል አቀማመጥ ሶስት ነጥቦችን ብቻ ነግሬያችሁ አልፋለሁ እጅግ ጠቃሚ የሚባሉ ናቸው እንዲሁም ደግሞ ዶሮዎች ምን ያክል ውሃ መጠቀም አለባቸው ቀላል የሆነ ካልኩሌሽን ነው ነግራችሁ በጣም ቀላል ራሳችሁ ራሱ በቀላል ካልኩሌሽን እንድታገኙ ትነግራችኋለኝ ከዚህ በተጨማሪ የእንቁላል አንዳንድ ጊዜ ሶስት አራት አስኳል በእንቁላል ቅርፊት ውስጥ መገኘት እንዲሁም ደግሞ በጣም ክብደት ለሞ ላነሰባችሁ በጣም አንደርዌት የሆነ ክብደት የእንቁላሉ ክብደት ላያነሰባችሁ የቄብ እንቁላል ሆኖ ለቀረባችሁ ጥሩ መፍትሄ ነግራችኋለኝ ምን አይነት ምክንያቶች ይጠቀሳሉ እነዛ ምክንያቶቹን ከነገርኳችሁ እነዛን ማስተካከል ለእናንተ በጣም ቀላል ይሆናል ማለት ነው ስለዚህ ሶስት ነገሮች ነገራችኋለሁ ከዚህ በተጨማሪ ታያ ይሄ በቪዲዮ ለምትመለከቱት የስልሳ ሶስተኛ ዙር ሰልጣኛችን ነው በአሁኑ ዙር ማለት ነው መኖ አዞኝ እንግዲህ ቄብ ዶሮች ናቸው ሶስት ወር ሞልቷቸዋል ዶሮቹ እግረ መንገድ ግን መኖውን ሳደርስለት ሀያ ኩንታል ነበር ሳደርስለት እግረ መንገድ እርባታዬን ኢ ብሎኝ እንግዲህ በቪዲዮ አስቀርተ ነው ለናንተም ያስተምራል ብዬ አንዳንድ ነገሮችን ላንሳ ይህንን ቪዲዮ እሱም ስለሚሰማው ምናልባት ከነገርኩት በተጨማሪም የሚያገኛቸው ነገሮች ካሉ እንደ ማስተካከያ ይረዳዋል እንዲሁም ደግሞ ጉብዝናውንም በዚሁ እንዲያቅ ስለምፈልግ ማለት ነው በነገራችን ላይ የመኖ ኦርደር በዚህ ወቅት ላይ ተመጣጣኝ ዋጋ ማቅረባችን በጣም ተፈላጊነት እያገኘ መጥቷል ነፃ ትራንስፖርት ነው ያላችሁበት ድረስ ነው የምናደርሰው ኩንታሉ በበዛ ቁጥር ዲስካውንት አለው ከዚህ በተጨማሪ ደግሞ የትራንስፖርቴሽን ሙሉ በሙሉ ነፃ ነው የሚሆነው ባላችሁበት ቦታ ማለት ነው ወደዚህኛው ሀሳብ ግን ስመጣላችሁ በዚህ እርባታ ላይ ግቢው የራሱ የራሱ ግቢ ነው ቤቱ በራሱን የተገነባው እንደምትመለከቱት ነው በቪዲዮ እያቀረብኩላችሁን ያለውት በፍለፊት በኩል ሰፊ የሚባል የአየር ዝውጉር መስኮት አለው በጣም ጥሩ የሚያሰኝ ነው ነገር ግን በተቃራኒው ምዕራብ አቅጣጫ ላይ ምንም አይነት ዝግ ነው ልክ እንደ መኖሪያ ቤት ማለት ነው ዝግ ነው ቁመቱ በጣም ጥሩ የሆነ ቤት አለው ውስጥ ላይ ስገባ ያገኘው ችግር ምንድን ነው የኩስ ቂጣ መሆን በጣም የተለመደ ነው በተለይ እንደዚህ ሞቃት አካባቢዎች ላይ ወይም ደግሞ የአየር ዝውውር ቤት ውስጥ በስፋት የማይገባባቸው ቤቶች ላይ በደንብ የሚታይ ነው የኩስ ቂጣ መሆን ታይቶባቸዋል የዶሮቹ እድገት በጣም ዩኒፎርም ነው በጣም የተመሳሰለ ነው እርባታው ላይ በጣም ሊያስቸግረው የሚችለው ነገር ድንጋጤ ነው ዶሮች ከሚባለ ከሚባለው በላይ ድንጉጦች ናቸው አይ ቲንክ ሎማንሶች ይመስሉኛል ይህን መረጃ እንኳን አልጠየኩትም ነገር ግን ስገምት ሎማንሶች ይመስሉኛል ለማንኛውም ግን ድንጋጤ ዶሮ እርባታ ላይ በተለይ በተለይ ደግሞ የስጋ ዶሮ ላይ ኖርማል የሚባል ነው ዶሮቹ ለዛ እንኳን ሪስፖንስ አይሰጧችሁም እናንተ ለምትደነግጧቸው ወይም ደግሞ ድንጋጤ በሚመጣበት ሰዓት ምንም ምንም ምላሽ አይሰጧችሁም ከባህሪያቸው አንጻር ስለሆነ ማለት ነው ጫጭቶች ላይ በጣም ችግር ነው በጣም ዋጋ ያስከፍላል ቄብ ላይ በጣም ዋጋ ያስከፍላል ከምንም በላይ ግን እንቁላል ላይ በተለይ ትልልቆች ናቸው ሞት አያጋጥማችሁም ነገር ግን ምርት መቀነስ ላይ በደንብ በስፋት ቢታሰብበት ብዬ እመክራለሁ ሌላ ግን ጠቅላላ ያየነው ነገር በጣም ጥሩ ነው ሌላ መኖ ሲጠቀሙ ነበረ አሁን ወደኛ እኛ መኖዎች መጥተዋል ዋጋ እጅግ በጣም ተመጣጣኝ ነው ኳሊቲው ከፍ ያለ ነው የእኛ አቅም ውስንነት ነበረ በጣም ለራሳችን እኛው አካባቢ ላሉት ብቻ ነው ተወስነን ያለ ነው አሁን አቅማችንን በማሳደግ እንግዲህ ለሁሉም ዶሮ አርቢዎች የማቅረቡን ስራ የመጣውበት ሀሳብ ምንድን ነው የመጀመሪያው ስለ ውሃ አጠቃቀም ልንገራችሁ ብዙ ጊዜ አንዲት በዶሮ አርቢው ዘንድ የምትደጋገም የሆነች አንድ ቃል አለች ውሃ ከዶሮ ስር መጥፋት የለበትም የምትታወቅ ቃል ነች እርባታ ላይ የቆየም ያልቆየም የሚያውቃት አይነት ቃል ነች እኔ ግን በዚህ ቃል አልስማማ የመጀመሪያ ደረጃ ዶሮቹ መገመት ያለበት ወይም ደግሞ ውሃ ጠጣጣቸው መዛመድ ያለበት ከምን ጋር ነው ከሩም ቴምፕሬቸሩ ወይም ደግሞ አሁን ካለው የሙቀት መጠን ምን ያክል የሙቀት መጠን አለ ዶሮቹ ቴርሞሜትራችሁን ታያላችሁ የሩም ቴምፕሬቸሩ ይታያል የአካባቢ የሙቀት መጠኑን ታዛምዳላችሁ ስለዚህ ዶሮቻችሁ እውነት አካባቢው ሙቀት መጠን ስለጨመረ ነው የወተር ኮንሰፕሽናቸው እየጨመረ ያለው ማዛመድ አስፈላጊ ነው በአጠቃላይ ግን አንዲት አንዲት ነገር ልንገራችሁ ለምሳሌ ዶሮቻችሁ በአማካኝ እስከ 25 ዲግሪ ሴልሺየስ ድረስ ያለ የሙቀት መጠን ካለ ወይም ደግሞ እስከ 77 ዲግሪ ፋራናይት ድረስ የሙቀት መጠን ካለ ዶሮቻችሁ ከሚበሉት እየበሉ ካሉት ከ1.6 እስከ 1.8 እጥፍ ድረስ መጠጣት ይኖርባቸዋል ይሄ ግን የሚወሰነው መቼ ነው ዶሮቻችሁ የሩም ቴምፕሬቸሩ ወይም ደግሞ የአካባቢ የሙቀት መጠኑ የአካባቢ የሙቀት መጠኑ ወይም ደግሞ እዛ ሼድ ውስጥ ያለው የሙቀት መጠን በአጠቃላይ እስከ 25 ዲግሪ ሴልሺየስ ድረስ ወይም ደግሞ 77 ዲግሪ ፋራናይት ድረስ የሚለካ የሙቀት መጠን ካለ ዶሮቹ እየበሉ ካሉት ለምሳሌ ልንገራችሁ ዶሮቻችሁ መቶ ግራም እየበሉ ካሉ በጣም በቀላል ምሳሌ ምነግራችሁ ዶሮቻችሁ መቶ ግራም በቀን አንዲት ዶሮ እየበላች ከሆነ ከ160 እስከ ሊትር ወይም ደግሞ ዶሮ ካላችሁ ወይም ደግሞ ከ ኤምኤል እስከ 180 ኤምኤል ድረስ በዶሮ አንድ ዶሮ ያለው ሰው 160 ሊትር ወይም ደግሞ 180 ሊትር በዚህ ሬንጅ ውስጥ ይሰጣቸዋል ማለት ነው መቶ ግራም የሚመገቡ ዶሮች ቢኖሯችሁ እነዚህ ዶሮች በዶሯ በራሷ ሂሳብ ስንሰራ ከ 60 ኤሜል እስከ 180 ኤሜል ድረስ ከዚህ በተጨማሪ 1200-3000 ቢኖራችሁ ብላችሁ ደግሞ ምን ያክል ሊትር ይመጣል የሚለውን በቀላል ካልኩሌሽን ሂሳብ መስራት ይቻላል በነገራችን ላይ በደንብ መታሰብ ያለበት 30 ዲግሪ ሴልሺየስ ድረስ ባለ ከፍተኛ ሙቀት ለዶሮች እንግዲህ ከፍተኛ ሙቀት ነው የሚባለው በዚህን ጊዜ ፈጽሞ ዶሮች ውሃ ማጣት የለባቸው አይታችኋል ቅድም አልስማማ የሚያልኩበት ምክንያት እንደ ቴምፕሬቸሩ ነው የሚታየው እንጂ ደብረ ብርሃን ላሉ ዶሮች ሁልጊዜ ውሃ ይግባላቸው የሚባል አይነት ሳይንስ የለም አዳማ ላሉት ግን ሁልጊዜ ውሃ ሊገባላቸው ይችላል ነገር ግን ደግሞ አፕታይታቸውን በተለይ ደግሞ ከፍተኛ የውሃ ኮንሰፕሽን ካላቸው አፕታይታቸው በጣም ዝቅተኛ ሊሆን ስለሚችል ምግብ አቋርጠው ውሃ ብቻ ትኩረት ሊያደርጉ ይችላሉ ያንን ማመዛዘን ስራ ሬሾን እኩል ለማድረግ መጣር የአንድ ጎበዝ ዶሮ አርቢ መገለጫ ሊሆን ይችላል ማለት ነው ይህን ከግምት ውስጥ ማስገባት በደንብ አስፈላጊ ነው የሚሆነው በነገራችን ላይ ሌላ መጨምርላችሁ ነገር ደግሞ እንደነዚህ ስንል ደግሞ አይ ውሃውን ቆጠብል አድርግ የምትሉ ከሆነ ደግሞ በተለይ በፕሮዳክሽን ጊዜ ዶሮች ፕሮዳክሽን ላይ እያሉ ፈጽሞ የውሃ መከልከል ወይም ደግሞ መጠጣት ካለባቸው በታች መስጠት ደግሞ ቀጥታ የተጽዕኖ እንደሚያደርግ ምርት ላይ የእንቁላል ምርት ላይ ከፍተኛ ተጽዕኖ እንደሚኖረው በደንብ ማወቅ አስፈላጊ ነው ቄብ ላይ ታዳጊ ቄብ ላይ ጫጩት ላይ የስጋ ዶሮዎች ላይ ተጽዕኖ የለውም ማለት አይደለም ነገር ግን ደግሞ ወዲያው ለውጥ የምታዩበት ይሄኛው ስለሆነ ነው ሁሉም ላይ ተጽዕኖ አለው ውሃን ሪስትሪክት የምታደረጉ ከሆነ ወይም ደግሞ ቁጠባ ወይም ደግሞ መከልከል ወይም ደግሞ ከሚገባው በታች መስጠት ችግሮች ሊያመጡ ይችላሉ ማለት ነው ሌላ ደግሞ ልንገራችሁ እንቁላል እንቁላል አሁንም ከቴምፕሬቸር አንጻር ነው የምነግራችሁ እንቁላል በምታስቀምጡበት ሰዓት ወይም ደግሞ ኮሜርሻል የሆነው ወይም ይሄ የሚበላ እንቁላል ማለት ነው የዘር እንቁላል ና የምግብ እንቁላል ይለያያል አቀማመጡ የምግብ እንቁላል የምታስቀምጡ ከሆነ ከ15 ዲግሪ እስከ 18 ዲግሪ ሴልሽስ ባለ ቀዝቀዝ ባለ ክፍል ውስጥ ብታስቀምጡ ሁለት ወር ያክል ወይም ደግሞ ስልሳ ቀናትን ያለምንም ችግር ከሁለት ወር በላይ የሚቆዩ ከሆነ ግን ክብደቱ እየቀነሰ በመምጣት ወይም ደግሞ እንቁላል በንፋስ የመሞላት ሂደቱን ይጀምራል ይህንንም ከግምት ማስገባት አስፈላጊ ነው ነገር ግን ደግሞ የእንቁላሉን ክብደት ላይ ተጽዕኖ የሚያደርጉ ነገሮች ብዙዎች አሉ ለምሳሌ የውሃ እጥረት እንዲሁም ደግሞ ይሄ ኒውትሪሽን የሚያስፈልጋቸውን የኒውትሪሽን መጠን አለማሟላት ወይም ደግሞ ያልተመጣጠነ መኖ ወይም ደግሞ አንባላንስ የሆነ መኖ በምታቀርቡበት ሰዓት እነዚያን ነገሮች ሊፈጠሩ ይችላሉ የእንቁላል ክብደት መለዋወጥ አንዳንድ ጊዜ ትልልቅ ዶሮዎችም ሆኖ ሶስት ወር አራት ወር አምስት ወሩም ጥለው አንዳንድ ጊዜ ክብደቱ በጣም የሚያንስበት አጋጣሚ ያለ አርባ ግራም ሰላሳ ስምንት ዘጠኝ ግራም አካባቢ የሚመዝኑ እንቁላሎች አንዳንዴ ይፈጠራሉ ስለዚህ ከዛ አንጻር ይህን ከግምት ማስገባት አስፈላጊ ነው ነገር ግን ቴምፕሬቸርም የሂት ስትረስም እንቁላል እንደሚቀንስ ስትረስም ራሱ ራሱን የቻለ ስትረስም ብለን ስናስብ ደግሞ ከኛ ከማኔጅመንታችን ሊሆን ይችላል እንዲሁም ደግሞ በጠቅላላ አያያዛችን ከምናረጋቸው ከመኖ እንዳልኳችሁ ከውሃ እጥረት እነዚህ ከኒትሪሽን እጥረት እነዚህ እነዚህ ነገሮች በሚከሰቱበት ሰዓት ቀጥታ የሆነ ቀጥተኛ የሆነ ተጽዕኖ እንቁላሉ ላይ ይገኛል ማለት ነው ነገር ግን በየ26 ሰዓቱ በየ27 ሰዓቱ በየ አራት ሰዓቱ በሚጣለው እንቁላል ይህንን ቼክ ማድረግ ትችላላችሁ ወይም ደግሞ ልዩነቱን ወይም ደግሞ ውጤቱን ማየት የምችሉበት ለምሳሌ እነዚህ ነገሮች እያንዳንዱን የውሃ ጥረት ካል አስተካክላችሁ ከዚህ በተጨማሪ ሂት ስትረስ የሚኖር ከሆነ ወይም ደግሞ የቴምፕሬቸር መጨመር ወይም ደግሞ የሙቀት መጨመር ካለ እርባታ ውስጥ በነገራችን ላይ ከ30 ዲግሪ ሴንቲግሬድ በላይ በሆነ ሙቀት ዳንጀር ዞን ይባላል ወይም ደግሞ አደገኛ የሚባል ቴምፕሬቸር ዶሮች መዝለፍለፍ መውደቅ ራስ መሳት መቆም አለመቻል ከፍተኛ ማለክለክ ከፍተኛ የውሃ ጥም ተዘርግቶ መተኛት ማምጣት የሚጀምሩበት ከፍተኛ ችግር ሊፈጥርባቸው የሚችል ነው የእንቁላሉ በጣም ከጨመረባችሁ ትልልቅ ከሆነባችሁ ሶስት አራት አስኳል ይዞ በተደጋጋሚ የሚወጣባችሁ ከሆነ ፈጽሞ የማይመከረው ነገር ዶሮቻችሁ ትልልቅ እንቁላል እንዲጥሉ አይመከርም የምርት ዘመናቸውን ያሳጥራል ባጭሩ ማለት ነው ዲቴል ነገሩን በቀጣይ ጥያቄ ካላችሁ ገልጽላችኋለሁ ኦቨርፊድ ማድረግ ወይም ደግሞ ከሚገባቸው በላይ ለምሳሌ ከ መቶ ሀያ ስምንት ግራም በላይ ዶሮዎች የሚመገቡ ከሆነ ኦቨርፊድ ኦቨርፊዲንግ የሚባልበት ሁኔታ አለ እንዲሁም ደግሞ ከመቶ ሀያ ግራም በታች አንደርፊድ የምንለው አለ በዚህ መካከል እርባታችሁን ያዙ ከዚህ በተጨማሪ ከሚገባው በላይ የኪሎ ካሎሪ መጠንና የፕሮቲን መጠን በነገራችን ላይ ከኪሎ ካሎሪ ወይም ደግሞ ከኢነርጂ መጠን ወይም ደግሞ ከካርቦሃይድሬት መጠን በላይ የፕሮቲን መጨመር በመኖ ላይ ወይም ደግሞ ለእንቁላልጣይ ዶሮዎች ዶሮች በነገራችን ላይ እጅግ በጣም ዝቅተኛ የፕሮቲን መጠን ያለው የእንቁላልጣይ መኖ ውስጥ ነው ለምሳሌ ፑሌትን ብንመለከት 17 ነው የክሩ ፕሮቲኑ ሌየሪንግ ስንመለከት 16 ነው የክሩ ፕሮቲኑ ስለዚህ ከፍተኛ የሆነ የፕሮቲን መጠን የእንቁላል ጣይ ዶሮች ላይ መጨመር ትልልቅ እንቁላል እንዲጣል ያደርጋል ኤክሼሉን ይጨምራል ወይም ደግሞ በውስጥ ላይ የሚይዘው ወይም ደግሞ የማፀም ቧንቧን ማስጨነቅ ያለ ልክ መለጠጠን ያመጣል ይሄ ደግሞ ዶሮዎች ከጥቅም ውጭ እንዲያረጉ ፍንጥጣ አካባቢ ላይ የመቁሰል ፍንጥጣ አካባቢ ላይ የመድማት የመጨነቅ ስትረስ ውስጥ የመግባት አይነ ባህር ያመጣባቸዋል ስለዚህ ዶሮቻችሁን ከሚገባው በላይ መኖ አምራቾች ከሆናችሁ ነው ይሄ ድርጅት ከሆነ አውቀው ነው የሚሰራው ስለዚህ ራሳች ከሆናችሁ ግን አገኘው ብላችሁ ወይም ደግሞ ርካሽ አገኘው ብላችሁ መኖ በጣም ርካሽ ነው ብላችሁ እንደዚያን ነገር ባታደርጉ በጣም ይመከራል ነገር ግን ፕሮቲን የምንጨምርባቸው ደግሞ የተለያዩ ምክንያቶች አሉ መቼ መቼ ነው የሚለውን ምናልባት ከዚህ በፊትም በሰፊው ገልጨዋለኝ መለስ ብላችሁ ቪዲዮን ማየት ይጠበቅባችሁ ይሆናል እንቁላሉ አንደር ቤት ሲሆንባችሁ በተመሳሳይ ቅድም ፊዲንግ ጋር ፊዲንግ ተመልክተናል ከዚህ በተጨማሪ ደግሞ የፕሮቲን ና የካርቦሃይድሬት ማነስ የውሃ እጥረት በሽታ ከዚህ በተጨማሪ ደግሞ የውጭ ጥገኛና የውስጥ ጥገኛ እንዲሁም ደግሞ ሂት ስትረስ አጠቃላይ የእርባታው የቴምፕሬቸር መጠን መጨመር እነዚህ ችግር ሊያመጡ የሚችሉባቸው ጉዳዮች ናቸው ስለዚህ ማድረግ ካሉብን ጉዳዮች ውስጥ እነዚህ ማስተካከል አንድርዌት እንቁላል የሚኖር ከሆነ ስለ ዶሮች ውሃ አጠቃቀምና ስለ እንቁላል ክብደት መጨመር መቀነስ ላጋጠማችሁ ለሁለቱም የሚሆን አይነት ነጥብ በአጠር ባለች ነገር አቀርቤላችኋለሆኝ እንግዲህ ቀጣይ እንዲሰራላችሁ የምትፈልጉትን ኮመንት ላይ አስቀምጡልኝ ብዙ ላይ ያገኘውን እሰራለሁኝ ስለተከታተላችሁ ንጁጉን አመሰግናለሁ የቴሌግራም ቻናላችንን የፌስቡክ ፔጃችንን ቲክቶክ ቻናላችንን ገብታችሁ ጆይን ብታረጉ ፎሎ ብታደረጉ ብዙ ጠቃሚ መረጃዎችን በተለይ እርባታን በተመለከተ ታገኙበታላችሁ መኖ ኦርደር ማድረግ ለምትፈልጉ በ0952 እኛን ማግኘት ይችላላችሁ እኛ ጋር መታችሁ አንዳችም ነገር ከበፊቱ ከፍ እያለን እንጂ ዝቅ እያለን አልመጣንም ይሄ ደግሞ ስራችን ማሳያ ነው ስለዚህ ከኛ ጋር አብራችሁ ማደግ ለምትፈልጉ ሁሉ በራችን ክፍት ነው ከኛ ጋር አብራችሁ ለመስራት የምትፈልጉ ሁሉ በራችን ክፍት ነው ዶሮውን ብላችሁ ዶሮ እርባታ እንሰራለሁ ብላችሁ አይንሸት ፋርም መታችሁ አንዳችም የምታጡት ነገር የለም ከሌሎች ፋርመሮች ወይም ደግሞ ከሌሎች ፋርሞች በተሻለ መልክ ወይም ደግሞ አንድ እርምጃ ቀደም ባለ መልኩ ነው የምንሰራው ይሄ ደግሞ ስራችን ከጊዜ ወደ ጊዜ የመጣንባቸው መንገዶች ገላጮች ናቸው እናንተ ተመልካቾች ስላላችሁ እጅግ አመሰግናለሁ ስለተከታተላችሁኝ ክበሩልኝ ሰላም